እዚህ ቦታ የተገኘ ነው። እኛ የሀዲያ ዞን የሆሳዕና ከተማ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች ነን። የፕሬዘንስ ቲቪ ከኛ ጋር በመተባበር ለማካሄድ እግዚአብሔር በሰጠው መለኮታዊ ምሪት ምክንያት ነው የመጣው። እስከ ዛሬ በምድራችን በርካታ የወንጌል አገልግሎቶች ተካሂደዋል። ከፒተር ያን ግሪን ወዲህ ኤቫንጀሊስት ቢሊ ጆይ ዶርማን፣ ቶሚ ሊሊ፣ ጆሹዋ ካምፔን፣ በርካታ ዓለም አቀፍ የወንጌል አገልጋዮች መጥተዋል። በአይሮፕላን መጥተው አገልግለዋል። ነገር ግን ከህዝብ ብዛት አኳያ ይህኛው እጅግ ወደር የሌለው ከአንድ ሚሊዮን በላይ ህዝብ ጎፈር ሜዳ ላይ ተሰብስቦ ህፃን፣ እናት፣ አባት፣ ወጣት፣ ጎልማሳ በቃ በእግዚአብሔር ፊት ተደፍቶ እግዚአብሔርን ሲያመልክ በቃ ከልብ የሆነ አምልኮ ብዙዎች ከጠላት እስራት ተፈተዋል። በቁጥር በርካታ ሰዎች ከስጋ ደዌ ተፈውሰዋል። እብዶች በሰንሰለት መጥተው ተፈተዋል። ወደ 1700 ያህል ሰው ጌታን አግኝቷል። ከዛ በኋላ ሶስት ህፃናት እኔ ባይኔ እያየው እዛው ጌታን ተቀበሉ። ከዛ በኋላ ማለት ነው የመጀመሪያው የነፍሳት መዳን ነው። ይህን ያክል ነፍሳት ሲድኑ እኔ በእኔ እድሜ የመጀመሪያ ነው። ይሄ አንዱ የጠበቅነውና ያሰብነው ነገር ነውና እግዚአብሔር አከናውኖልናል። ሁለተኛ ሳይሰለች እስከ ምሽቱ 5-6 ሰዓት ድረስ ተግቶ በጌታ ፊት መሆን በእኛ ልምምድ በእኛ አውድ እስከ ዛሬ ከነበረን ከምናውቀው ይህንን አገልግሎት ለየት ያደረገ አንዱ ገጽታ ነው። ህዝቡ ምስክር ነው። በጊዜ የተገኘ ያየ የተሳተፈ የተባረከ ህዝብ ምስክር ነው። አገልግሎቱ ምን ያህል ፍሬያማ እንደነበረ ይናገራል። እግዚአብሔርን እጅግ አድርጌ ያመሰግናል። በታሪክ አጋጣሚ በዚህ እድሜ በዚህ አይነት ትልቅ ክሩሴድ ውስጥ ተካፍዬ ለዚህ አገልግሎት መሳካት እኔም ባለድርሻ ሆኜ በመገኘቴም ጌታን እጅግ አድርጌ ባርካለሁ። እግዚአብሔር ይመስገን። ብዙ ነፍሳትን ማርከናል። ብዙ ሚሽነሪዎችን ልከን በቤተ ክርስቲያን ውስጥ የምንልካቸው ሚሽነሪዎች አሉን አገልጋዮቻችንና 2-3 ዓመት ልከን ሪፖርቶች ላይ ቼክ ስለምናደርግ መስክ ቪዚት ሄደን የምናገኛቸው ውጤቶች ስላሉ በዛ የማናገኛቸውን በአመታት የማናገኛቸው ነፍሳቶችን በተለይም ከሌላ ቤተ እምነቶች ከሌላ የሃይማኖት ክንፎች ወገኖችን አግኝተናል። ይሄ ለእኛ ትልቅ ስኬት ነው። የትኛውም ወንጌል የትኛውም ክሩሴድ ነፍሳትን በማዳን በተለይም ከክርስቶስ ተቃዋሚ ወገኖች ከሆኑ ወንድሞቻችን እህቶቻችን በዚህ መዋጀት በዚህ አይነት ገንዘብ ማድረግ ስንችል ድላችን ነው። ፔትሪን ያንግሪኒ በዚህ ሜዳ ላይ እንዲህ ያለ ኮንፍራንስ አድርጎ ነበር። ያኔ ፔትሪን ከውጭ ነው የመጣ። አሁን ያለና ያኔ የነበረ ህዝብ አሁን ያለ እጥፍ ድርብ ይበልጣል። እጥፍ ድርብ ነው የሚበልጠው። በእኛ አገርም እንዲህ ያለ አገልጋይ ታወጣለ ብዬ ይጸልይ ነበር። በጣም ይጸልይ ነበር። ባክ ቅበልን፣ ባክ ቅበልን ብዬ ይጸልይ ነበር። እግዚአብሔር መልሱን ሰጥቶኛል። በጣም በውስጤ በጣም ነው የተደሰትኩት። የተመኘሁትን ነገር ዛሬ አይቼ እግዚአብሔርን እጅግ አድርጌ አመሰግናለሁ። ነቢይ ሱራፌል እግዚአብሔር የቀባ ልጅ ነው። እሱን ከዚህ ከኢትዮጵያ አይደለም ወደ ውጭም ወጥቶ እንዲያገለግል እግዚአብሔር ይርዳው። ነቢዩም ወደዚህ የመጡበት ጊዜ ልጅ ቢሆንም ማክበር ያለብኝ ይመስለኛል። እግዚአብሔር ያከበረውን ሰው ማክበር ያለብን ይህን መቀበል አለብን ይመስለኛል። ስለዚህ ወደዚህ የመጡበት ጊዜ በእግዚአብሔር ሰው ፈቃድ በእግዚአብሔር ጊዜ ነው። አዎ፣ እኛ በቴሌቪዥን ሆነን ስለ እሱ አገልግሎት እናይ ነበር። እንደው ቀን መጥቶ እንደዚህ እንገናኛለን ብዬ አላሰብኩም። እኔ ግን ያው እኛ ያለነው ገጠር ስለሆነ እንዲህ ሲያገለግል እግዚአብሔር እንዲህ በእሱ ሲሰራ እኛ እንጸልያለን ለእሱ አገልግሎት። አባቶችን ከሲዳማ ዞን፣ ከወላይታ ዞን፣
ከሀዲያ ዞን ከከምባታና ከጉራጌ የተወጣጡ የቀደሙ ለወንጌል ዋጋ የከፈሉ ስለ ወንጌል የተሰደዱ በቤተ ክርስቲያን ተከላም ይሁን ወንጌልን ይዘው ወደ ላይ ወተለያየ ቦታ በመንቀሳቀስ ይሁን ያገለገሉትን አባቶችን በማሰብ ልዩ የሽልማት ጊዜና ልዩ የባርኮት ጊዜ እንዲኖር አርኳል። እንደውም ነብዩ አገልግሎቱን የጀመረው በእነዚህ አባቶች ባርኮት ነው። ይሄ አገልግሎት ከመነሻው የተጀመረው እነዚህ አባቶች ባርከው በሱና በባለቤቱ እጃቸውን ጭነው ጸልየው ሱንና አገልግሎቱን ለእግዚአብሔር ካስረከቡ ለመንፈስ ቅዱስ ካስረከቡ በኋላ ነው አገልግሎቱን የጀመረው። ይሰዋውንም በአባቶች አገልግሎት ያምናል። በአባቶች ጸሎት በቅዱሳን ጸሎት ያምናል። የእግዚአብሔር ሰው ነውና አክብሯቸው አባቶች በውስጣቸው ያለውን ጸጋ እንዲያስተላልፉ አርጓል። እስከዛሬ በመድራችን ላገለገለው አገልግሎት ይሄም ተጨማሪ አቅም ነው ይያስባል። ወንድማችን እና ልጃችን የሆነው ነብዩ ሱራፌል አገልግሎት እጅግ የሚማርክና የሚያስተስን ነው። የተለየ ክብር የተለየ ተፈጥሮ አለው። እኔ እኮ መንፈስ ቅዱስ አጅቦኛል፣ ጌታ አጅቦኛል፣ የእግዚአብሔር መልአክ ከኔ ጋር ነው፣ ሌላ አጃብ አልፈልግም ማለቱም አንዱ ጌታን የሚከተልበትና የጌታን ፈለግ መከተሉ ነው። ቀጥሎ ደግሞ ትህትና ነው፣ ራሱን ዝቅ አድርጎ ማገልገሉ ነው። ቀጥሎ ደግሞ እኔ እንዳየሁት የእግዚአብሔር መንፈስ ከሱ ጋር ከመሆኑ የተነሳ 7 ሰዓት 6 ሰዓት ከዛም በላይ ቆሞ ያገለግላል። ሌሊቱን በሙሉ ሰዎች በከብርድ ሲሸሹ እና ደክሞ ሲሸሹ እሱ ቆሞ ያገለግላል። የጌታ ጸጋ በሱ እንዳለ አይቻለሁ። እንደዚህ በከተ ወደ ከተማችን ጌታ ኢየሱስ ያመጣ አላማ አለው። እግዚአብሔር በእውነት አውቆ ነው ያላከው። እግዚአብሔር በሱ ጸሎትና በሱ አገልግሎት እነዛን ሁሉ ገልባ ብጦታል። ከዛም በላይ እንዳየነው በሜዳ ላይ በጣም በብዙ የሆነ አጋንንት የተያዛቸው ወንዶችና ሴቶች ሲታዩ አጋንንት በመድራችን ለምን እንዳለ ምን አለ እንደነገሰ ያሳያል። ያንን በእግዚአብሔር መንፈስ ስነቅል እጅግ ደስታ ተሰምቶናል። እግዚአብሔር አምላክ ምድራችንን እንዳየ እንደጎበኛ አይተናል። ከዛም በላይ ደግሞ ደከመኝ ሰለቸኝ ሳይል 3 ቀናት ያህል ካሳለፈ በኋላ 4ኛ ቀን አገልግሎቱ መቀጠሉ ደግሞ አስደናቂ ነው። ያ ምንድነው የሰዎችን የወንጌል የጥማት ቃሉ የፍላጎታቸው ጥማት አውቆ እኔ ልድካም እንጂ ሰዎች ይገለገሉ ማለቱ በጣም ደስ የሚል አገልግሎት ነው። በጣም ስፍር ቁጥር የሌለው ህዝብ ነው የመጣው። እግዚአብሔር በዘመናት ማል ሰዎችን ስጦታ አድርጎ ለቤተክርስቲያን ይሰጣል። እንግዲህ አሁን በዚህኛው ዘመን ላይ ደግሞ እግዚአብሔር ታናሹን ብላቴና ሱራፌልን በውስጡ ግን የሸመገለ እግዚአብሔር ያለበትን ቅባት ያለበትን ታናሽ ብላቴና አስነስቶልናል። በጣም ጌታ እየተጠቀመበት ነው ያለው። እግዚአብሔር በጣም ድንቅ እየሰራ ነው። ከእስራት የሚፈቱት ከእብደት የሚፈወሱት ይሄ ነው ሊባል አይችልም። በጣም ደስተኛ ነኝ የዚህ ስራ አካል ሆኜ እዚህ መገኘቴ። በጣም እድለኛ ሰው ነኝ። ጌታ ኢየሱስን በጣም ነው ማመሰግነው። ሰዎች ሲድኑስና የጌታ መንፈስ በዛ ቦታ እየሰራ ነው ማለት ነው። ስለዚህ የዚህ ስራ አካል መሆኔ በመጨረሻው ዘመን እግዚአብሔር ለሚለቀው ለዚህ ለታላቅ ስራ ለታላቅ ወንጌል አካል መሆናችን የሚያስደስት ነው። ለእግዚአብሔር ሰው ልንጸልይለት ይገባል። ሂ ሶ ሃምብል በጣም የፍቅር ሰው ነው። በጣም ትሁት ሰው ነው እና ጌታ ማይክል እየተጠቀመበት ነው። አብረ ነው የጌታን ስራ ደግሞ እንሰራለን። እግዚአብሔር ምድራችን ኢትዮጵያን እያሰባት ነው። ቅዱሳንን እየጎበኘ ነው። በጣም ብዙ ሰዎች ከአጋንንት ስራት ነጻ ሆነዋል። ብዙ በሽተኞች ለዘመናት በበሽታ ሲሰቃዩ የነበሩ አማኞች ብቻ አይደለም የሌላም እምነት ተከታዮች እዚህ ፕሮግራም ላይ ሲፈወሱ ሲመሰክሩ አይተናል። እግዚአብሔር አዲስ አሰራር በአዲስ መገለጥ ለኛ እስኪ ገርመን ድረስ። ነብይ ሱራፌል በጣም ሂዝ አምብል ሰው ነው። እግዚአብሔር በጣም ከፍ ያደረገው ሰው ነው። ነገር ግን እስካሁን ድረስ በትህትና በቅንነት እግዚአብሔርን እያገለገለ ያለ ሰው ስለሆነ ከሱ ይሄን ነው እየተማርኩ ያለሁት። ማለት ቅንነትን ትህትናንና እግዚአብሔር ሁላችንንም ቅንነት እንዲሰጠን። ለምን መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኞችን እንደሚቃወም ይናገራልና ትዕቢተኞችን ይቃወማል ግን ለትሁታን ጸጋን ይሰጣል ይላልና ሁሌ ትሁት መሆን ጸጋን እንደሚጨምር አይቻለውና በጣም ነብይ ሱሬን እወደዋለሁ በጣም። እግዚአብሔር ደግሞ ከዚህ በበለጠ ክብርና በታላቅ
አንኖይንቲንግ እንዲገልጠው ጸሎቴ ነው። ብዙዎች የእግዚአብሔር መንግስት ተቀላቅለዋል። ሙስሊሞች ከተለያዩ እምነት የመጡ ሰዎች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። በዚህም ደግሞ እጅግ አሴት አድርገናል። በጣም ተባርከናል። እንዲሁም ደግሞ እግዚአብሔር እየሰጠን ለምድራችን በረከት አድርጎ እየሰጠን የእግዚአብሔር ሰው ነቢይ ሱሬ የሚገርም አገልግሎትን ነበር ያገለገለው። እግዚአብሔር በሱ አልፎ ድንቅና ታምራቶችን አድርጓል እና የሚቀጥሉ ቀሪ ዘመኖቹ ደግሞ እንደዚሁ ያማሩ እንደሚሆኑ በጣም ጥርጥር የለኝም። ምክንያቱም ጅማሬው እጅግ በጣም ያማረ ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት በጣም ብዙ ህዝብ ያለበት ክሩሴድ ያየሁት። እንደዚህ ህዝብ አይቼ አላውቅም እና በዚህ ደግሞ በጣም ነው የተገረምኩት። በጣም ከምለው በላይ አገልግሎቱም በጣም ወዶ ነው የሚያገለግለው፣ ናፍቆ ነው የሚያገለግለው። ደከመኝ አይልም፣ ሰለቸኝ አይልም። ህዝቡ ላይ ከእውነትና ከልብ ከመንፈስ እያገለገለ ስለነበረ ደግሞ በዚህ በጣም በጣም ተባርኬያለሁ። በሰዎች ላይ ፊት ለፊት የሚታይ የስጋ ፈውሶች እንደገና በሰንሰለት ታስረው ረጅም ዘመን በሰንሰለት ታስረው የቆዩ ሰዎች እግዚአብሔር ከሰንሰለት ነፃ አውጥቷቸው ከብድነት ተፈውሰው ይህንን ተመልክተናል። ስሜ ብርሃኑ አደረደዩ ባላለሁኝ የምኖረው በአሜሪካን ሀገር ቨርጂኒያ አሌክሳንድሪያ ነው የምኖረው። እንግዲህ እኔ ወደዚህ ሀገር የመጣሁት ጌታ ኢየሱስ ክርስቶስ ባሳየኝ በተሰማኝ ውስጣዊ መንፈስ ነው። ይኸውም በቲቪ በማየው ድንቅ ስራና ድንቅ ታምራት በዛ ከመነሳት እግዚአብሔር ደግሞ ለእኔም እዛ ቦታ ተገኝቼ እዛ ቦታ ቆሜ ለእኔ ለህይወቴ ለቤተሰቦቼ ለወገኖቼ ለአገሪቱ ምድር ለኢትዮጵያ ህዝብ ሁሉ የሚያሳየው ድንቅ ስራ ለማየት ነው የመጣሁት። ካልጠበቅኩት በላይ ድንቅ ስራና ድንቅ ተአምራትን አንደበትን ሲፈታ ዕውርን ሲያበራ ብዙ ነገሮችን አይቻለሁኝ እና ጌታ ኢየሱስ ክርስቶስ ለዚች ምድር ለአዋሳ ለሆሳዕና ብዙ ተአምራትን የሚሰራ ስለሆነ እግዚአብሔር የቀባቸው ህዝቦች ስላሉ ለዓለማት ሁሉ የነጮች መሰብሰቢያ የብዙሃኖች መሰብሰቢያ መጠቀሚያ የሚሆን አገር እንደሚሆን ተሰምቶኛል። ጌታ ኢየሱስ ክርስቶስ ተአምር ይሰራል። አሁን እኔንም ከውስጥ ያለውን ደዌን ማለት እችላለሁኝ፣ ከውስጥ ያለውን በሽታዬን ሊሆን እችላለሁኝ፣ ከውስጥ ያለውን የአእምሮ አስተሳሰብ ሁሉ ቀይሮኛል። አምላክ የተመሰገነ ይሁን ዘላለም። ጌታ ኢየሱስ ክርስቶስ ይባርካችሁ፣ እችል አገር ይባርክ፣ ነቢይ ሱራፌልን ይባርክ። እድሜ ልኩን ለዘላለም ዓለምን የሚሰብክ ዓለምን የሚያስተምር መሪ ያድርግልን። ይህ የእግዚአብሔር ሰው ነቢይ ሱራፌል በዚህ ባሳለፍናቸው ከጥር 5 እስከ 8 ባገለገለን ጊዜ ቀደም ብለን እንደነገርነው እንዳነሳነው የሀብት ጥማት ያለው ወይንም ፈንድሬዝ እንዲደረግለት በወንጌል ስም ሀብት አካብቶ ሊሄድ የመጣ ሰው አለመሆኑን በተለያዩ የወንጌላውያን አብያተ ክርስቲያናት ህብረት በዞኑና በከተማው አባላት ተገልጿል። ይህ እውነት ነው። ይህ ሰው ግን ምድራችን ጋር መጥቶ አገልግሎ ለወንጌላውያን አብያተ ክርስቲያናት ህብረት ምንም ገቢ እንደሌለው በማወቅ ከራሱ ከቤተ ክርስቲያን ከራሱ ቤተ ክርስቲያን 50 ሺህ ብር ለወንጌላውያን አብያተ ክርስቲያናት ህብረት የአገልግሎት ድጋፍ አድርጓል። በፕሬዘንስ ቲቪ ቻናል ምክንያት እዛ ከተማ ላይ የተደረገው አገልግሎት በጣም ብዙ ሺህ ብር ምናልባት ወደ ሚሊየንም የሚጠጋ ገንዘብ የወጣበት ሊሆን እንደሚችል ያስታውቃል። ፕሮፌሽናል ሳውንድ ሲስተም ተተክሎ በውጭ ባለሙያዎች በቀን ከ200 ሺህ ብር በላይ ለሳውንድ ሲስተም እየተከፈለ ምናምን ነበር። እነዚህ አራት ቀን ፕሮግራም የተደረገው ግን ይሄ ሁሉ ነገር ተደርጎ በአደባባይም ሆነ ውስጥ ለውስጥ ምንም አይነት የፈንድሬዚንግ ፕሮግራም እንዳልነበረ ከተማው ላይ ተመልክተናል። እዛ የተገኘው ሰው እንዲህ አይነት ሸክም ሳይወድቅበት በደስታ አምላኩን አምልኮ በደስታ ከእግዚአብሔር የሚካፈለውን ተካፍሎ መሄዱ ይሄ ትልቅ ነገር ነው። በዘመናችን የምታዩ አገልግሎቶች የእግዚአብሔርን ቃል የሚያስነቅፉ አገልግሎቶች እናያለን። ሰዎች በተለያየ አቅጣጫ ገንዘብ ሲሰበስቡ ይታያሉ። ይሄ ደግሞ በአንዳንድ ሰዎች ላይ በወንጌል ላይ ትችት ያስከተለ ነገር ነው። ይሄ ወን አገልጋው ነብዩ ሱራፌል ይሄ የኔ አገልግሎት ወንጌልን እንጂ
ሌላ ነገር አይደለም ያለኝ የነፍሳር ሸክም እንጂ የገንዘብ ሸክም አይደለም ብሎ ስናገር እጅግ በወንጌል እንድንኮራ ያደርጋል። ነብዩ ገንዘብ ፈላጊ ዓለም ሆኑን አስቦ የመጡ ሰዎች እንኳን ሊሰጡ ያልቻሉበት ሁኔታ እንዳለ ይናገራሉ። ስለዚህ ይሄ የሚያሳየው ምንድነው? ገንዘብን አይደለም ዓላማ ያደርገው ማለት ነው። ገንዘብ ላይ ያተኮረ አገልግሎት ሳይሆን እግዚአብሔር በነጻ የሰጠኝን አገልግሎት በነጻ ላገልግልና እግዚአብሔር ደግሞ ያነሳሳቸው ሰዎች በሚረዱኝ ነገር ልባቸው ከተነሳሳ በኋላ በሚያደርጉት ነገር ላገልግል የሚል አይነት አመለካከት ያለ ሰው እንደሆነ ነው የሚያሳየው። መስጣትንም የሚያውቅ ሰው እንደሆነ እናንተም እንዳያችሁ አያው እና ስለዚህ ሊላጥቅም የተነሳ ሳይሆን ለህዝብ እግዚአብሔር ያነሳ አገልጋይ መሆኑን አምናለሁ። እኛ አሁን ዛሬ እንደነሱ ራፋኤል የቲም ሄደን በሰፊ ሜታ ለመስበክ አቅምም የለንም። ይህ ህዝብ ደግሞ የእግዚአብሔርን ተአምር የእግዚአብሔርን ኃይል የእግዚአብሔር ሥራ ምን እንደሆነ እግዚአብሔር ስለፈለጋ ነው ይሄንን ጊዜ ስለሰጣ ለእናንተ ነው የተሰጣ። ስራፌል ለእናንተ እንደ ኢቃ መሳሪያ ሆኖ እግዚአብሔር የሰጠ ነገር ስለሆነ በደንብ ስሙ። አንዱ ሮል ሞዴል እሱ ነው ለአገልግሎታችን ብለን የምንወስደው ሰው ነው አግኝተናል። ሁልጊዜ የእግዚአብሔር ሰዎች ሮል ሞዴል ይሆናሉ። ለአገልግሎታቸው ሮል ሞዴል ክርስቶስ ነውና ከክርስቶስ የተማረ አገልጋይ ሆኖ አግኝተናል።